በ2022 ዓ ም በከፍተኛ መጠን ጨምሮ ለታየው የሞት ቅጣት ቁጥር ምክንያቶቹ የመካከለኛው ምስራቅ አገራት ናቸው ያለው አምነስቲ በኢራን እንደ አውሮፓውያን የዘመን አቆጣጠር በ2021 ዓ ም 314 የነበረው የአሐዝ በ2022 ወደ 576 ማሻቀቡን አመልክቷል በሳውዲ አረቢያ የሞት ቅጣት በሶስት እጥፍ ማደጉንና በ2021 ዓ ም 65 የነበረው የሞት ቅጣት ቁጥር በ2022 ዓ ም 196 መድረሱን ይህም ባለፉት 30 ዓመታት ውስጥ ከታዩት ሁሉ ከፍተኛው መሆኑን አምነስቲ በዘገባው አስረድቷል ከእነኚህም ቅጣቶች አብዛኞቹ ከአደገኛ መድኃኒቶችና እጾች ዝውውር ጋር የተያያዙ ጥፋቶች ናቸው ከዚህ በተጨማሪም በሁለቱ ሀገሮች የሞት ቅጣት የመንግስት የመጨቆኛ መሳሪያ ሆኖ መቀጠሉን ለይተን ማሳየት አለብን ለምሳሌ ያህል ኢራን በየአመቱ መገባደጃ ላይ እስራቶችንና ተቃውሞዎችን ለማቀብ የሞት ቅጣቶችን ስትፈጽምና የሞት ፍርዶችን ስትበይን እስከ 2023 የመጀመሪያ ወራት መቀጠሏን ተመልክተናል ከዚህ ሁሉ የከፋው ደግሞ ኢራን የሞት ቅጣት ፍርድን በመጠቀም በ ለህዳጣን ማህበረሰቦችና በዚያ ሀገር የሚኖሩ አናሳ ቁጥር ባላቸው ሃይማኖት ተከታዮች ላይ የወሰደችው እርምጃ በተቀረው የማህበረሰብ ክፍል ላይ ከወሰደችው ጋር ሲነጻጸር ፈጽሞ የማይመጣጠን መሆኑ ነው ይህ በሳውዲ አረቢያም በተመሳሳይ የሚስተዋል ዝንባሌ ነው በ2022 ዓ ም ውስጥ በአንድ ቀን ብቻ 81 የሞት ቅጣት ተፈጽሟል ከነኚህ ውስጥ ከፊል ያህሉ በሳውዲ አረቢያ የሚገኙ ከህጃ አጣኑ የሺአ ማህበረሰብ የሆኑ ሰዎች ናቸው እንደ አምነስቲ ዘገባ ከሆነ ቻይና አሁንም በአለም ትልቋ የሞቅጣት የሚፈጸምባት አገር ናት በየአመቱ በሚስጥር በሺዎች የሚቆጠሩ የሞት ቅጣቶችን እና በተመሳሳይም ያንኑ ያህል የሞት ፍርድ የምትበይን ሀገር ሆና ቀጥላለች እንደ እውነቱ ታዲያ ሁሉም ነገር የሚፈጸመው በድብቅ በመሆኑ ትክክለኛውን አሀዝ ማወቅ አዳጋች ነው ከአደገኛ መድኃኒቶችና እጾች ዝውውር ጋር በተያያዙ ወንጀሎች ላይ የሚፈጸሙ የሞት ቅጣቶችን የተመለከቱ ባለስልጣናት የሚሰጧቸው ይፋ ማረጋገጫዎች አሉ ለምሳሌ ያህል ለሙስና የሞት ቅጣት የተበየነበትን አይተናል ይሁን እንጂ አጠቃላይ አሀዙ አሁንም እንደተሸሸገ ነው በሰሜን ኮሪያና በቬትናምም የሞት ቅጣት እርምጃዎች በምስጢር እንደተያያዙ ነው ወታደራዊ መፈንቅለ መንግስት በተካሄደባቸው አገራት የተወሰዱ የሞት ቅጣት እርምጃዎች በከፍተኛ ደረጃ የመጨመር አዝማሚያ አሳይተዋል ግብጽ በ በ2022 ዓ ም 24 ሰዎችን በሞት ስትቀጣ ሚያንማር በበኩሏ የዲሞክራሲ መብቶች ተሟጋች በነበሩት ኪያው ሚንዩ በቀድሞ የፓርላማ አባል ማውንግ ኪያው ላይ የፈጸመችውን ጨምሮ እንደ አውሮፓውያኑ የዘመን አጣጠር ከ980ዎቹ ወዲህ የሞት ቅጣትን ለመጀመሪያ ጊዜ ስራ ላይ አውላለች በዩናይት ስቴትስም የሞት ቅጣት በአመቱ ውስጥ ከ11 ወደ 18 ማደጉ ተዘግቧል በዩናይትድ ስቴትስ በሞት ቅጣት ፍርድ በሀገሪቱ የቅርብ ጊዜ ታሪክ ውስጥ ከታዩት ሁለተኛው ዝቅተኛ አሐዘን ያየ ነው ይህም የሚያሳየን የሞት ቅጣትን አስመልክቶ የፍርድ ቅጣት ከሚበይኑት ዳኞች ዘንድ ያለው አስተያየት መቀየሩን ነው እንደ አውሮፓውያን የዘመን አቆጣጠር በ222 ዓ ም የተፈጸሙትን የሞት ቅጣቶች ሀዝ የተመለከተው የአምነስቲ ዘገባ በኢራን የሞት ቅጣት እርምጃ በ223 ም ማሻቀቡን ቀጥሏል ነው ያለው እስካሁን ባሉት የአመቱ ጥቂት ወራት ውስጥ ብቻ 29 ሰዎች በሞት ተቀጥተዋል ያለው የተባበሩት መንግስታት ድርጅትን በበኩሉ ድርጊቱ እንዲቆም ሲል ጥሪ አሰምቷል